ሰላም እንዴት ናችሁ? አሁን ደግሞ ባለፈው ካቆምንበት እንቀጥላለን ማለት ነው። ካልኩሌተራችን እየሰራን ነው። የምንሰራት ካልኩሌተር እችን ትመስላለች። እችን ነው እየሰራን ያለን። ስለዚህ ፓወር ላይ ነው ያቆም እንዴት አድርገን እንደምሰራው እና እዚህ ጋር መጀመሪያ የምናስገባ የመጀመሪያውን ነምበር ነው። ስለዚህ ፈርስት ነምበር ትላላችሁ። ከዛ ቀጥሎ የምታስገቡት ደግሞ ሰከንድ ነምበር ማለት ነው። ስለዚህ ሰከንድ ነምበር ትላላችሁ። ከዛ በኋላ እንትን ካረጋችሁት በኋላ አሁን እዚህ ጋር እየሰራን የእንትን ብቻ ነው። ፈርስት ነምበሩን ዳታውን ያስቀመጥን የፕላሱን ብቻ ነው። የመቀነሱን የማባዛቱን የማካፈሉን አላስቀመጥንም። ነገር ግን ኦፕሬተሩ ከተመረጠ በኋላ ያለውን ሰርተናል። ስለዚህ የመደመር ያለውን ሁሉ ኮፒ እያደረግን ለሌሎቹ እንትን እንላለን ማለት ነው፣ እንጠቀማለን። ስለዚህ እዚህ ጋር ኦፕሬተሩ የተመረጠው ማይነስ ከሆነ ማለት ይሄ በማይነስ ከገባ ሰውዬው ኦፕሬተሩ የተመረጠው ማይነስ እናደርገዋለን። ከዛ ደግሞ እንደገና በማባዛት ከገባ ኦፕሬተሩ የተመረጠውን ማባዛት እናደርገዋለን። ከዛ ደግሞ በማካፈል ከመጣ ኦፕሬተሩ የተመረጠውን ማካፈል እናደርገዋለን ማለት ነው። እሺ ከዛ የመጨረሻ ደግሞ የቀረን ምንድነው? ፓወሩ ነው። ስለዚህ ኦፕሬተሩ የተመረጠው ፓወር ከሆነ ኦፕሬተር ሴሌክተርን ፓወር ምልክት እናደርጋታለን ማለት ነው። ስለዚህ shift + 6 አረግን ማለት ነው። አሁን ኦፕሬተር እንዳለ ስለዚህ አሁን መደመር መቀነስ ማባዛት ይሰራልናል። ስለዚህ እንሞክራቸው መጀመሪያ ሌሎችን ከመስራታችን በፊት እዚህ ጋር ሽራን አድርገውና ከዛ በኋላ እዚህ ጋር 4 ስለዚህ ሌብሉ እንትን እያለች ነው። እንትን ማድረግ ያለብን ደግሞ ይሄ ቴክስቱ የሚጻፍበትን ማለት ነው። አሁን እዚህ ጋር እየጻፈ ያለ በስተግራ በኩል ነው። በግራ ሳይሆን መጻፍ ያለበት እንትኑ መቀየር አለበት የሚጽፍበት ማለት ነው። ስለዚህ እዚህ ውስጥ ፕሮፐርቲ ውስጥ መቀየር አለብን ቴክስቱ የሚጻፍበትን ማለት ነው። ስለዚህ ዲኤንኤም አክሴፕት ካልፋክ ቦርደርስ ሃይድ ላይንስ ሎክድ ሎኬሽን ሎክድ ሞድ ፓስወርድ ቴክስት አላይኑን ወደ ምን እንቀይሯለን ማለት ነው? ወደ ራይት እንቀይሯለን። ካልኩሌተሮችን አይታችኋቸው እንደሆነ የሚጽፉ እንትኑ ይሄ የሚጻፍ እዚህ ጋር ነው፣ በራይት ኮርነር ነው። ስለዚህ እዚህ ጋር አድርገናል፣ ወደ ራይት ቀየር ነው ማለት ነው። ቴክስት አላይኑ አሁን ይሰራልናል። ስለዚህ እዚህ ጋር 4ን ጻፍኩ። ቁጥሮችን ደግሞ አንተን አልሰራናቸውም። አሁን እየሰራን ፈርስት ነምበር ሰውየው እኮ ገና እንዲያስገባ የግድ በተኖችን ይጫናል። ስለዚህ በተኑ በሚጫንበት ጊዜ አንድ እንትን ማድረግ ያለብን ይሄ ወደ ቴክስት ቦክሱ እንዲጽፈው ማድረግ ያለብን ማለት ነው፣ እንዲጨምረው ማድረግ ያለብን። ስለዚህ ከእያንዳንዱ ከበተኖች እየገባን ስራችን መስራት እንጀምራለን። ስለዚህ ከዜሮ ከስንት ጀምር? ከአንድ እንጀምር። ከዛ በኋላ አንድ ከተነካች ምንድነው የምናደርግ? ቴክስት ቦክስ ዶት ቴክስት ማለት ቴክስት እኩል ይሆናል አንድ ይሆናል ማለት ነው። አንድ ይሆናል ቴክስቱ አንድ ይሆናል። እስኪ ግን እዚህ ጋር ትንሽ ግራ ስለተጋቡ ኮዶን እንያት የሰራዋትን ከዚህ በፊት። እሺ ከዛ ስትሪንግ ቫሪያብል ፈጠርኩ። ከዛ እዛ ላይ ቴክስቱን አስገባሁት። ከዛ ቫር ሌንግዙ አንድና እቺን በኋላ እንሰራታለን። ቴክስት ቦክስ ዶት ቴክስት አንድ አስገብቻለሁ። ካልሆነ ቴክስት ቦክስ ዶት ቴክስት ሌንግዙ ከአንድ ከሆነ ቫር ኤለመንት 0 እኩል ይሆናል የቫሪያብል ቴክስት ቦክስ ዶት ቴክስት ቫሪያብል ውስጥ አስገባሁት እና አንድ ከሆነ ማለት መጀመሪያ ቫልዩ ያለው ማለት ነው። ለስትሪንግ ቫር የሰጠሁት ስትሪንግ ቫር የለም የሰጠሁት። እሺ አንድ ከሆነ እና ኤለመንት 0 ከሆነች ቴክስት ቦክስ ዶት ቴክስት አንድ ስለዚህ ቫሪያብል ለጊዜው ያስፈልገንም። ቫሪያብል የሚያስፈልገን ወደፊት ነው። አሁን ዝም ያለ ቫሪያብል ነው የምንሰራው። ስለዚህ እዚህ ጋር አሁን እኔ ቴክስት ቦክስ ዶት ቴክስት እኩል ይሆናል አንድ ነው ያልኩት። ነገር ግን ከዚህ በፊት ቴክስት ቦክስ ላይ የተጻፈበት ዳታ ካለ ያንም ግራብ ማድረግ ስላለበት ቴክስት ቦክስ ዶት ቴክስት ማለት ቴክስት ቦክስ ዶት ቴክስት ሲደመር አንድ ነው መሆን ያለበት። ቴክስት ሲደመር አንድ ነው የምንለው።
ሌሎችንም እንደዚህ እናደርጋለን ማለት ነው። ኮንትሮል ፕላስ ሲ እናደርግና ለአንድ ይሄን ከሰራን ለዜሮም ይሄን እንሰራለን፣ ለሌሎችም እንደዚህ እንሰራለን ማለት ነው። ስለዚህ ከዚህ በኋላ ሁለትን መጀመሪያ ልጥራ፣ ከዛ ሶስትን ልጥራ፣ ከዛ አራትን ልጥራ፣ ከዛ አምስትን ልጥራ፣ ከዛ ስድስትን ልጥራ፣ ከዛ ሰባትን፣ ከዛ ስምንትን፣ ከዛ ዘጠኝን ማለት ነው። ስለዚህ አሁን እዚህ ጋር ይሄ በተንቱ ማለት ሁለት ናት። ስለዚህ እችን ኮንትሮል ፕላስ ሲ ከዛ ኮንትሮል ፕላስ ቪ እናደርጋለን። ከዛ እችን ወደ ሁለት ነው የምንቀይራት ማለት ነው። አሁንም እዚህ ጋር ኮንትሮል ፕላስ ቪ ብለን እችን ወደ ሶስት እንቀይራለን ማለት ነው። እዚህ ጋር ደግሞ ኮንትሮል ፕላስ ቪ ብለን እችን ወደ አራት እንቀይራለን። እዚህ ጋር ኮንትሮል ፕላስ ቪ ብለን እችን ወደ አምስት እንቀይራለን። ከዛ እዚህ ጋር ኮንትሮል ፕላስ ቪ ብለን እችን ወደ ስድስት እንቀይራለን ማለት ነው። እችን ደግሞ ወደ ሰባት፣ እችን ደግሞ ወደ ስምንት እንቀይራለን። በተን ሲክስ በተን ኤት ማለት አውቄ ነው እንደዚህ ያደረኩት አስቀድሜ። እችን ደግሞ ወደ ዘጠኝ እንቀይራለን ማለት ነው። እችን ወደ ዘጠኝ ቀየርን። ስለዚህ አሁን ግን በተኖችን ቁጥር እንድናስገባ ያስችለናል ማለት ነው። ስለዚህ አንድ ሲደመር ሁለት በምልበት ጊዜ ውጤቱ 3.00 ይሆናል ማለት ነው። ከዛ በኋላ አሁን ሌላ ደግሞ መስራት ያለብን ምንድነው? ክሊር ማድረግ ከፈለኩ ለምሳሌ ክሊር መጠቀም ከፈለኩ ክሊር መስራት አለበት። ክሊርን ለመስራት ኮዷ ከሁሉም ቀላል የክሊር ናት። ማድረግ የሚጠበቅባችሁ ቴክስት ቦክስ ዶት ቴክስት ዶት ቴክስት ብላችሁ ከዛ በኋላ ኢምፒቲ ማድረግ ነው ማለት ነው። ኢምፒቲ እንደዚህ ታደርጉታላችሁ። ስለዚህ አሁንም ክሊር ይሰራልናል። ስለዚህ አሁን ለምሳሌ 8 ጻፍኩ፣ ክሊርን በመነካበት ጊዜ እንደዚህ ያደርገዋል ማለት ነው። ባዶ ያደርገዋል ማለት ነው። እሺ ከዛ በኋላ ደግሞ ሌላ መስራት የምንፈልገው ምን አለ? እዚህ ጋር እችን እንስራት። ይሄ ምንድነው የምትባል እቺ ስኩዌር ሩት። ስለዚህ ስኩዌር ሩት እንስራት። ስኩዌር ሩትን ለመስራት ደግሞ የሚያስፈልገን አንድ ቁጥር ብቻ ነው። ስለዚህ ፈርስ ነምበርን ብቻ ነው የምንጠቀም። ሰው እያስገባውን ኦፕሬተር ሴሌክትድም አንልም። ስለዚህ ፈርስ ነምበርን ምን እናደርገዋለን? ማት ዶት ስኩዌር ሩት የሚባል ፋንክሽን አለ፣ ቢልቲ ፋንክሽን። እሱን ነው የምንጠቀም ማለት ነው። ኤስ ኪዋርቲ ኤስ ካፒታል ናት። ከዛ እዚህ ጋር ፈርስ ነምበርን ታስገባላችሁ ማለት ነው። ፈርስ ነምበር ፈርስት ነምበር። ከዛ በኋላ ይሄ ሪዛልት ውስጥ መቀመጥ አለበት ማለት ነው። ሪዛልት ውስጥ አስቀመጥ ነው። ከዛ ደግሞ ዲስፕሌይ ማድረግ አለብን። ዲስፕሌይ የምናደርግ በምንድን ነው? መጀመሪያ ሪዛልት ኤስ የምትሏ ታስፈልገናለች። እሷን ኮፒ እናደርጋት ከአንዱ ወይ ከመደመር ወይ ከመቀነስ ወይ ከማባዛት ወይ ከማካፈል። ስለዚህ ኩሊናል ውስጥ ገብተን ከአንዱ ውስጥ ያለችውን እነዚህ እችን ኮፒ ማድረግ ነው። ኮንትሮል ፕላስ ሲ። ከዛ እዚህ ጋር መጠን በፓወር ማን ነው ይሄ ስኩዌር ሩት ውስጥ እንገባና ከዛ ኮንትሮል ፕላስ ቪ እንለዋለን ማለት ነው። ስለዚህ እንደዚህ በምንልበት ጊዜ ሪዛልቱን ወደ ሁለቱን ፖይንት ይቀይረዋል። ከዛ በኋላ ደግሞ ቴክስት ቦክሱ ላይ ያስቀምጠዋል ማለት ነው። ይሄን ሰራን። ይሄንም ቼክ እናድርግ መስራት አለመስራቱን። ስለዚህ አሁን ለምሳሌ 5 ብዬ ስኩዌር ሩትን በሚጫንበት ጊዜ ፈርስ ነምበር እንዴት 0.0 አለ? እስኪ ቆይ እዚህ ጋር የሳትነው ነገር አለ መሰለኝ። ፈርስ ነምበሩን ወደ እንትን ቀየርኩት። ከዛ እስኪ እንትናችን ውስጥ እንየው፣ እዚህ ከሰራናት ውስጥ እንየው። ፈርስ ነምበር ደብል ዶት ፓርስ ቴክስት ቦክስ ሶሪ ምክንያቱም ፈርስ ነምበሩን ፓርስ አረገው እዚሁ ጋር። ምክንያቱም ያኛው ጋር መደመር፣ መቀነስ፣ ማባዛት፣ ማካፈል እንዲሁም ደግሞ ፓወር ላይ ከኦፕሬተር ሴሌክተር ላይ ፈርስ ነምበርን ተቀብለን ነበር። አሁን ግን ዝም ብለን ሳንቀበል ነው ፈርስ ነምበር ያልን ዝም ብለን ማለት ነው ኮንቨርት ያደረግ ነው። ስለዚህ እንትን ማለት አለብን፣ ይሄ ዳታውን ማግኘት አለበት ማለት ነው። ፕላስ ከተመረጠ አሁን ፈርስ ነምበር አፕ ይሰጣል። ስለዚህ አሁን እዚህ ጋር ፕላስ ላይ ገብታችሁ በምታዩበት ጊዜ ፕላስ በሚመረጥበት ጊዜ ለፈርስ ነምበር አሳይን ይደረጋል ከቴክስት ቦክሱ። እኛ ግን ያን አላደረግንም። ስለዚህ ማድረግ አለብን እዚህ ውስጥ ማለት ነው።
ስኩዌር ሩት ኦፕሬተር ውስጥ ለፈርስት ነምበር ዳታ ኮሌክት ማድረግ አለብን ማለት ነው። ስለዚህ ፈርስት ብላችሁ ፈርስት ነምበር ትሉትና ደብል ዶት ፓርስ ደብል ከዛ ዶት ፓርስ ትሉትና እዚህ ጋር ቴክስት ቦክስ ዋን ዶት ቴክስትን እንትን ማለት አለባችሁ ማለት ነው። ከቴክስት ቦክስ ዋን ዶት ቴክስት ያለውን ቁጥር መውሰድ አለባችሁ ማለት ነው። ስለዚህ ከወሰድን በኋላ ፈርስት ነምበሩን ሪዛልት ተሰጥተን ቀየርን። ስለዚህ አሁን ይሰራልናል። እሺ ስለዚህ አሁን እዚህ ጋር ለምሳሌ 8 ስኩዌርስ ነው 2.83 ይለናል ማለት ነው። በትክክል ሰርቶልናል ማለት ነው። ስለዚህ እዚህ ጋር ይሄን ከሰራን አሁን ደግሞ ሌላ መስራት ያለብን ምንድነው ፋክቶሪያል ነው ማለት ነው። ስለዚህ ፋክቶሪያል ለመስራት ደግሞ ምን እናደርጋለን? የሚያስፈልገን ይሄንም ለመስራት አንድ ቁጥር ነው። በተመሳሳይ እዚህ ጋር ቁጥሩን እንቀበላለን ከእንትኑ ከተቀበልን በኋላ ከእንትኑ ምንድነው የሚባል ይሄ ከቴክስት ቦክሱ ማለት ነው ከወሰድን በኋላ አሁን እዚህ ጋር ባለፈው የሰራናት አለች ዱ ሀይል ካልኩሌተር ማለት ነው። ስለዚህ እዛች ላይ ያለችውን ፋክቶሪያል ኮዷን ኮፒ እናደርጋታለን ማለት ነው። እዚህ ጋር እንግባና ስለዚህ የት ጋር መሰላችሁ ከዊንዶውስ ፎርም አፕሊኬሽን ቻፕተር 2 ከመግባታችን በፊት ስለዚህ የት ጋር ከአሬም በፊት ዱ ሀይል ፎር ሉፕስ በፊት እዚህ ጋር ዱ ሀይል ሉፕ የሰራናት አለች ፋክቶሪያል ማለት ነው። ስለዚህ እቺን እንጠቀማለን። እቺን ኮድ ኮፒ እናደርጋት ኮዳችን ናት። ከዛ ስለዚህ እንዳለ ኮፒ እስከ እቺን ኮፒ እናደርጋት በቂ ነው። በቂ ነው። ስለዚህ ይሄን ኮፒ እናደርጋለን። ከዛ በኋላ እዚህ ጋር ፔስት እናድርገው። እዚህ ጋር 50 ከሚለው ላይ ነው የምናደርገው። እዚህ ጋር ፔስት እናደርጋለን ማለት ነው። ከዛ አሁን እዚህ ጋር ይሄው ኢንት ኤን ፈጠረ። ከዛ አሁን እዚህ ጋር ፈርስት ነምበር አለን እኛ ኢንት ኤን አያስፈልገንም ተቀብለናል። ይሄ ቁጥሩን ተቀብለናል አሁን። ስለዚህ በኤን ቦታ ማንን ነው የምንተካ ማለት ነው? ፈርስት ነምበር ነው የምንተካ። ፋክቶሪያል መጀመሪያ በዲፎልት ስንት ነበር? አንድ ነበር። ፈርስት ነምበር ትሉታላችሁ። ከዛ ይሄ ፋክቶሪያል ዴሲማል ነው። ስለዚህ ይሄን ወደ ደብል እንቀይረው። ሁለቱም አንድ አይነት መሆን አለባቸው። ካለበለዚያ ፓርስ ማድረግ አለብን አንዱን ወደ አንዱ። እችንም ወደ ፈርስት ነምበር ነው የምንቀይራት። ፈርስት ነምበር እንለዋለን ማለት ነው። ከዛ በኋላ አሁንም እዚህ ጋር ፈርስት ነምበር እንላለን ማለት ነው። ስለዚህ መጨረሻ ላይ ምን ይሆናል? ፋክቶሪያል ውስጥ ፋክቶሪያል ይቀመጣል ማለት ነው። አሁን እኛ ግን ምን እንደምናደርግ ቴክስት ቦክስ ዋን ዶት ቴክስት ላይ ማን እናስቀምጣለን ማለት ነው? ፈርስት ነምበር እናስቀምጣለን ማለት ነው። ስለዚህ አሁን ፋክቶሪያልን ሰርተን ጨርሰናል። ስተሳላችሁ እያለን ነው ፓርሳ እናደርግ ነው እንትን ያልነው። ስለዚህ እዚህ ጋር እነዚህን መጠቀም አለብን ማለት ነው። ኮንትሮል ሪዛልትስ የሚለው መጠቀም አለብን። ስለዚህ ሪዛልትስ ማለት ኮንትሮል ፕላስ ቪ። መጀመሪያ ግን ይኸው እቺ ፈርስት ነምበር መጀመሪያ ማለት እቺ ፋክቶሪያል ማለት ሪዛልት ናት። ስለዚህ ለሪዛልት መጀመሪያ የምንስጠው ፋክቶሪያል እንስጠው እኩል ይሆናል ብለን ፋክቶሪያል እንስጠው ማለት ነው። እዚህ ጋር ፋክቶሪያል ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። ስለዚህ አሁን ይሰራልናል ማለት ነው። እዚህ ጋር ለምሳሌ 5 ፋክቶሪያል በምርበት ጊዜ 120 ይለኛል ማለት ነው። ይሄ ፋክቶሪያል ነው ሰራል። ሰዓታችን አለቀ እያለ ነው። ስለዚህ በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላሙን። እንዲሁም ሰብስክራይብ አድርጉ፣ ላይክ አድርጉት፣ ቪዲዮውን ሼር አድርጉት። እንዲሁም ደግሞ ቪዲዮውን ከወደዳችሁት እንደዚህ አድርጉ። ከዛ በኋላ ደግሞ ግራ ተጋቡ። ሰላሙን